günler. Anne o derhanenin de en altı. Hani evet an derhanenin. Enne miktar derhanen çok. Ağın nâti evet an nafkat çünyal. Klas ve çarrıs an dor ne karren yavlin ne merret ne o. Ağın nâti. Yemmiz harabbe bit ve dam duruş nâçov. Aw, klas sinora yifatrulinyal. Klas helen kan yeyin ku agizacho allo. Aw, nate inden nash anchi. Min no amamash inde. Min ishin. Lebesh. Bokka ya yemitshekem ilchat no mihono ngid. Esha hun indet nash. Kaddu tikena? Meshi takemshu? Meshi meni shalanal nati. Sente birun emasfellegaw. Mastalcha. ለጊዜው 100 ሺህ ብር ለጊዜው ማለት ከዛ የሚያስጨምራል ለምሳሌ ማምና መጣው ያኔ ደሞ ስታቀያለሽ ካሬ ከትምርት ይታርፎ ለእናንተ እንኳን በደንብ አይበቃችሁ 100 ሺህ ብር ሽኬት ነው የምናመጣው በዛ ላይ ደሞ ተጨማሪ ብር የሚያስፈልገናል ለቀዶ ጥገናው ዳታን ቦሊ ታይቃ እሺ ምንድነው የምናረገው እሺ በቃ ደሞዝም ገና ነው እሺ ቅድሚያ የሚሰጡኝ ከሆነ ጠይቂያቸው ይሆን አክል ብር ልክልሻለሁ ግን ምን ማድረግ እንዳለብኝ ነው ያላቀም ይሄ ሁሉ ብር ከየት እንደምናመጣ ነው ያላቀም እሺ በቃ እናቴ ነው ልክልሻለሁ እሺ ቻው ታፈራው ታፈራው ወይ ምን ሆነሽ ነው ታፈራው ምንድነው ሰማው ነገር እናቴ ደውላልኝ ነበር እሺ በጣም እንደታመመች ነገረች እሺ በጣም ብዙ ብር ያስፈልጋናል ከመቶ ሺህ ብር በላይ አለችኝ እኔ ደግሞ ከየት አመጣለሁ ታውቃለህ እናንተ ቤት በመሰራው ነው የምማረው እነሱ ነው የምረዳቸው 100 ሺህ ብር አዎ 100 ሺህ ብር ተባለ ታፈራው ወጥሽ ብር ከየትም አምጣታ ስለዚህ አንቺም ችግር ላይ ነሽ እኔ ደግሞ ታውቂያለሽ ሴቶች ሲጎዱ ማየት አልወድም ስለዚህ ታፈራው ማለት እኔ ባልኝ ነገር ተባበርሻለሁ አንቺም ባለሽ ነገር ትተባበሪ የታፈራው እኛ ቤት አይደል እንዴ የምታገለግል በዛ ላይ እንደ ልጃችን ነው ምናይሽ አንቺ ከኔ ጋር ሆንሽ ማለት እኔ መሰለ ቤት ውስጥ መቅረት ትችያለሽ ገባሽ ሆንሽ ማለት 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 እኔና አንቺ ማለት አንቺ ከኔ ጋር አለ አይደል ያምሃል እንዴ እኔ እዚህ ጭንቀት ውስጥ ሆኛ አንተ ስለሌላ ነገር ነው የምታስበው ታፈራው ምን ነገርሽ ነገር ብሰም ይሻለኛል አንቺን ከገባሽበት ችግር ለማውጣት እኔም በቃ አለ አይደል እንዳንቺ አይነት ሴት በዚህ ዘመን አይገኝም አገባሻል ከኔ ጋር ትኖረ ችግርሽ የናት ቀዶ ጥገና ሁሉም ይቀረፋል ታፈራው ምን አለ ብሰሚኝ አንተ ጤነኛ አትመስለኝም እኔ በዚህ ጭንቀት ውስጥ አንተ ሁሉ ብር ከየት አምጥተህ ነው የምትሰጠኝ ታፈራው ደሞ በብር ልታታለኝ አትሞክር እሰጥሻለሁ አልኩሽ ታወይ ከማን ይቀበላለሁ እንደገና ደሞ ስራ እንደምሰራ ታውቂያለሽ እትዬ ቤት አሉ የሉ ማንንም ቤት የለም ታፈራው ስሚ በጣም ያናገርኩሽ ልቀቀኝ ለውጣሽ ነው
አይ ምትይ ከሆነ ደሞ በኔ ጥላስ ነው ተጠለሽ ልትሆኚ የማየን ወርቅ ሰርቄ እታፈራው ነው ተሰረቀ ያን ነው ሌባ ተብለሽ እናትሽን ማሳከም አይደለም እስር ቤት ትራቀቀ በጸባይ ስላልነገርኩሽ አታላሳዝንህም እንዴ እዚህ ሁሉ ጭንቀት ውስጥ ሆኜ ምንድነው የምትለኝ ስላሳዘንኩሽ እኮ ነው ገንዘብ ሰጥቼ እንጂ አግብኛል አሁን ስለ ጋብቻ የማስብበት ሰዓት ነው በጸባይ ነው ወይስ በግድ ነው የምታርገኝ ታፈራው ታይሻል እና ምን ይታይሻል እስቲ ዞር በልልኝ ይታይሻል ወይ ወይ እስካሁን ድረስ የተከታተላችሁት የአንዲት ምስኪን እህታችን የታፈራውን ታሪክ ነው። ያ ሁላችንም በሆነ ሰዓት ላይ እንደዚህ አይነት አጋጣሚ ሊያጋጥመን ይችላል። ህይወታችን ምን ላይ እንደምታበቃ እናውቅም። እስቲ መፍትሄ ስጧት። ምን ይሆን መፍትሄዋ? አይታችኋል። እናቷ ታማለች። ወደ 100 ሺህ ብር ያስፈልጋታል እናትየው መታከሚያ። ልጁ እዚህ ጋር እንደምትመለከቱት ደግሞ ወቅታው ወይ እስር ቤት ናት ወይ ድኖ ደግሞ ራሷ መከራከያ መንገድ ታገኝ ትችላለች። ሲቀጥል ተመራቂ ናት። ችግሯ ብዙ ነው። ምን ታደርጋላችሁ እናንተ ብትሆኑ? መፍትሄ ከእናንተ መፍትሄ ምን ታደርጋላችሁ?